يافريكا مدينة يونيتشون أدي سببا غزتان بغولن دميك أيريتان أغرلت بكتما يتلايو أكبابيوش يتكناوانا يميجينيو كوريدر لمات زاري مندك أتلنو يهنن كأننا ماتا يتسرى يميجينيو لمات زاري فيدرالنا يكلل كفتن يسارا لافيوش غبنيت سيادر يكتما كانت بادانا شابابي سللما سراوچو غلس أنا ما براري ستوال يلما سراوچو كما جمرو أسكدمو سبا تورات تنا تترغو بطال ليلوت كانت بوا يتاك أدو لمات أونسيون كتما كما زمن بالفة لبرا سبي ميسات أغل قالوت كفتن يانو بلوال كلام بوالا የሚያስገኘው ገቢ ከመቶ 25 ቢሊዮን በላይ ነው ጥናቱ ያመለከተው ስለዚህ ኢኮኖሚያችን ላይ የሚያመጣው ለውጥ በጣም ትልቅ ነው እንግዲህ በአመት ነው ይሄኛው በአመት ነው ብዙ አመት ሲያገለግል ደግሞ ምን ሊያመጣ እንደሚችል ተመልከቱት አሁን 125 ቢሊዮን ኦልሞስት ያሁኑ የአዲስ አበባ ገቢ ነው የአመት ገቢ ነው ከነኚህ ኮሪደሮች ብቻ ገቢን የሚጨምር አብዛኛው ኮመርሻል ኤሪያ የሚደረጉ ስለሆኑ መንገዱ ዙሪያ ያሉት ቱሪስት ዲስትሪሽን መሆናችንን ጨምራሉ በአብዛኛው ትልልቅ ለውጦችንና የኢኮኖሚ እንቅስቃሴዎችን የከተሜነት አኗኗርና መዘመንን ይዘው የሚመጡ ናቸው በጠቅላይ ሚኒስትር ጽፈት ቤት በሚኒስትር ማረግ ዲሞክራሲ ስርዓት ግንባታ ማስተባባሪ ዘርፍ አስተባባሪ መለሳለም የልማት ስራዎቹ አዲስ አበባን የብልጽግና ተምሳሌት የማድረግ ራይን ማረጋገጫ መሆናቸውን ገልጸው ፕሮጀክቶቹ በመዲናው ያሉ በርካታ ስካፊ ገጽታዎችን በተጨባጭ የሚለውጡና ተስፋን የሚያለመልሙ መሆናቸውን አመላክተዋል አዲስ አበባ የብልጽግና ተምሳሌት እናደርጋለን የሚለው ራይ በተጨባጭ ለሳካ የሚችል መሆኑን ማረጋገጫ ፕሮጀክቶች ናቸው በአጭር ጊዜ የታሰበውን ነገር ለማሳካት የሚያስችል አቅም በየደረጃው መፈጠሩን የሚያመለክት ትልቅ ስራ ነው ብዬ ነው ያየሁት ሁሉም የብረሰብ ክፍል ይሄን ልማት እውን ነው ለማየት ሁላችንም የበኩላችንን ጥረት ማድረግ አለብን እና ለዚህ ሁሉም ምላሽ አወንታይ ምላሽ ሊሰጥ ይገባል የስራና ክህሎት ሚኒስትር ዴታ ነቢሃ መሐመድ የልማት ስራዎቹ በተያዘላቸው ጊዜ እንዲጠናቀቁ የህዝቡ ትብብር ተጠናክሮ መቀጠል እንዳለበት አንስተዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዴታ ሁሪያ አሊ በበኩላቸው በአዲስ አበባ እየተከናወኑ ያሉት የኮሪደር ልማት ስራዎች ኢኮኖሚን ኢንቨስትመንትን እንዲሁም ከቱሪዝም የሚገኝ ገቢን የሚያሳድጉ ይሆናሉ ነው ያሉት። አዲስ አበባን እንደ አዲስ መልሶ እንደ ስሟ የማድረግ ስራ ነው። ይሄ ትልቅ ፕሮጀክት ነው። መንግስት የጀመራቸውን የልማት ስራዎች በአዲስ መልኩ የመገንባት የማስዋብ ለቱሪስት መስህብ እንዲሆን የተለያየ ኢኮኖሚ እንዲያመጭ የሚያደርገውን ስራ እየተሰራ ነው ያለውና ይሄ እጅግ በጣም ደስ ይላል። ህብረተሰቡም እየተባበረ ያገዘን ያለው የግል ባለሀብቱም መንግስትም አብሮ እየሰራ ነው ያለውና ለልማት ስራ ጊዜ ሊወስድብን አይገባም ጊዜ ልናቃጥል አይገባም ተባብረን መስራት አለብን ብዬ ነው የምለው። እኔ በራሴ እጅግ በጣም ደስ ብሎኛል። የበለጸገች አገር ያደገች ኢትዮጵያውን ውን ለማድረግ በአዲስ አበባ በጣም በርካታ ስራዎች ሲሰሩ ነበሩ። እነዚህ ስራዎች ሲሰሩ የኢኮኖሚ እድገቱንም ያፋጥኑታል የኢንቨስትመንት እድገቱንም ፈጣን እንዲሆን ያደርጉታል ማለት ነው። መሰረተ ልማት የሁሉም ቁልፍ እንደመሆኑ እንዲፋጠን ያደርጋዋል ምቹ ሁኔታ የተዋበ እንዲሆን ስለሚያደርገው ከአለምም ተወዳዳሪ የሆነች የተዋበች ከተማ እንድትሆን ያደርጋታል።